በትግራይ ላይ የተከፈተው ወረራ በራስ ወገን ላይ የተፈጸመ ክህደትና የተሰነዘረው ጥቃት መልኩ ቀይሮ ለበርካታ ወራት እየቀጠለ ያለ ዓለም አቀፋዊ የሰብአዊነት ህግጋት የጣሰ ወንጀል ሆኖ መቀጠሉን መንግስታት ጨምሮ በርካቶች ያወገዙት ይገኛሉ። የትግራይ ህዝብ የተከፈተበትን ወረራ ራስን በራስ የማስተዳደር መብቱ በመንጠቅ ህልውናውን ሊያጠፋ የተቃጣ ጥቃት ስለመሆኑ የትግራይ ሰራዊት ከፍተኛ አመራር ታጋይ ዮሐንስ ወልደ ጊዮርጊስ መዲድ ባንድ ወቅት ገልጸውት ነበር። ምህና አደ አለማለና ከምተጋሩ እኛ አንድ አለማለን እንደ ተጋሩ ለዋላዊ ክብራችን በማክበር ራስን የሞሰን መብታችን እንዲረጋገጥ ነው። የወረራው መሐንዲስና አቅድ ነዳፊው የውጭ ኃይሎችን አሰባስቦ ትግራይ ላይ የዘመተበት ጥቁሩ የታሪክ መዝገብ ሲገለጥ ኢትዮጵያን በኔ ካልሆነ የሚል የጠቅላይ አግላይ አስተሳሰብ እንደሆነ ብዙዎች ይስማሙበታል። የትግራይ ከፍተኛ አመራር ታጋይ ኃይለ ሥላሴ ግርማይ ወድም በይተይም ይህን ሐሳብ ይጋራሉ። የወረራው ዓላማ በአማራ ህዝብ ስም እየነገደ ያለው ኃይል በስመ ኢትዮጵያዊነት በህዝቦች ጫንቃ ላይ ለመ ኖር የሚያደርገው ግብግብ እንደሆነ ያስቀምጣል። የአማራ ህዝቦችና የትግራይ ህዝብ እንደ ህዝብ አንድ ህዝብ ናቸው። ልዩነት የላቸውም። የቋንቋ ልዩነት ካልሆነ በስተቀር ህዝብ ከህዝብ ጋር ያጋጩ በመሃል መኖር የሚፈልጉ የአማራ ገዢዎች ግን ከጅምሩ ጀምሮ እስካሁን አቋርጠው አያውቁም። የህዝብ ኃይል የስልጣናቸው ስጋት አድርገው ህዝብን ለማጥፋት የተነሱት የስልጣን ጥመኞችን ወክለዋለን የሚሉት ህዝብ ጭምር እየጨፈጨፉ የግል ጥቅማቸው በሚያሳድዱበት ሂደት የብዙ ንጹሃን ህይወት ተቀጥፏል። የትግራይ ሰራዊት በህልውናው ላይ የቆሙ አጥፊ ኃይሎች ሲቀጣ የሌሎች ህዝቦች መብትና ፍላጎት በማክበር እንደሆነ ያረጋገጠበት ክስተት በሰሜን ሸዋና አንዳንድ የአማራ አካባቢዎች በተግባር ታይቷል። በአንጻሩ በህዝብ የሚነግዱት ትምክህተኞች በህዝብ ላይ ሰቃቂ ወንጀሎችን ሲፈጽሙ እንደነበር ሲገለጽ ቆይቷል። ድሬመባንቶች ወታደር ያለው ዲያ ምን አንተታቸው ነውሱ ገበሬ ናቸው። ሁለቱም የገበሬ ልጅ ናቸው። ሁለቱም ገበሬ ናቸው። አንተታው ፋጁብኝ ለህና በመታውና አብ አደም ሐራ በአማራ ክልል ሲንጋባ የኢትዮጵያ መከላከያ ይሁን የአማራ ልዩ ኃይል በህዝቡ ላይ ብዙ ግፍ መፈጸሙን አይተናል። በአማራ ህዝብ ላይም መጠኑ የሚለያይ ይሆናል እንጂ ግፍ ፈጽሞበታል። መግደል፣ መዝረፍና በሴቶች ላይ ጾታዊ አመጽ ተፈጽሟል። ህዝቡ ይህንን አዋጣ ይህንን አምጣ እየተባለ መከራውን አይተዋል። የትግራይ ህዝብ የደረሰበት በደል አለ። ከዚህ በደል መላቀቅ ይፈልጋል። በደልም ያደርስበት ያለው ግን የአማራ ህዝብ እንዳልሆነ ጠንቅቆ ያውቃል። የኦሮሞ ህዝብ እንዳልሆነ ያውቃል። የአፋር ህዝብ እንዳልሆነ ያውቃል። ተመሳሳይ ጭቆና ያለባቸው ህዝቦች ናቸው እነዚህ። ስለዚህ እኛ የምንገነባው ሰራዊት ደግሞ አንድ ህዝብ ከሌላ ህዝብ ለይተህ የማየት ሁኔታ የለውም። እኩል እንዲያይ ተደርጎ ነው የሚገነባው። ብዙ ሰው ሞቷል። ሲቪል ጨፍጭፈውታል። ሲቪል መስሎ ሊመጣ ይችላል ወያኔ እየተባለ ነው የሚጨፈጨፈው። ተመሳስለ ወያኔ ሊመጣ ይችላል። ይሄ ቁም ሆላጅ በለው እጨደው ጉረደው ነው። አሁን ሰራዊታችን ያለቀውና የተጨፈጨፈው ህዝብ ነው እየቀበረ ያለው። ዛዚ አሉ ይሞት። ይህ አስተሳሰብ የሚመነጨው ደግሞ ሰራዊቱ ከተገነባበት ህዝባዊ አስተሳሰብ እንደሆነ በመሪዎቹ አንደበት በወቅቱ ተገልጾ ነበር። ሁለት ህዝቦች መሰረታዊ የጥቅም ልዩነት ሊኖራቸውም አይችልም። የትግራይ ህዝብና የአማራ ህዝብ ደግሞ የጥቅም ግጭትም የላቸው። ከአማራ ህዝብ ምን አይነት ግንኙነት እንደሚኖረን፣ ከታጣቂ ኃይልም ምን አይነት ግንኙነት እንደሚኖረን ወደኛ እስካልተኮሱ ድረስ ትጥቃቸውን እንደማንነካ የትግራይ መንግስት መመሪያ ወጥቶ ነበር። ይሄ ሁሉ ደርሷቸው ነው የነበረው።